የቂብላ መዛወር ትምርቶቹና ልባዊ ምክሮቹ ዝጋና ሁሉ በተከበረው መጽሐፉ سيقول السفهاء من الناس ما ولاهم عن قبلتهم التي كانوا عليها قل لله المشرق والمغرب يهدي من يشاء الى صراط مستقيم لعلو يا علاماتو جتاي جباو بتشنيا ثم غاري لو الله بستقر باونتو يميغزوت املاك اندل لمسكرالو نبياتنا سيدنا محمد صلى الله عليه وسلم يسباريانا ملكتنيا اندونم اندزيو مسكرالو جتاي هوي اذنته سلامنا بركته بساچو ببيت سبوچاچو نا ببالدربوچاچو اندوم اسكالت قياما بملكامو منغر سلاتكتلواچو ويم بتكتلواچو سوچ لاي يورد تالاكو الله عز وجل بفقادو كفيلو راتوچ ككفيلو بدرجان ابلتوا اندوم مؤمنان በመልካም ስራ የተጉባቸው ዘንድ የሚገፋፉ መለያዎች አድርጎላቸዋል። የሻባን ወር የመልካም ስራ መስመሮቻቸው በርካታ ከሆኑ ችሮታዎችም ካሏቸው ቆበራጭ ወራቾች አንደኛው እንደሆነም ይታመናል። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለጌታችሁ ክብርና ሞገስ ይገባውና በዘመናችሁ በተለያዩ ቀናት ችሮታዎች አሉት። በእነዚህ ቀናት ለኢባዳ ትጉ። ምናልባትም አንዳችሁ ከነዚያ ችሮታዎች አንዱ ያጋጥመውና ከሱ በኋላ እስከ ዘላለም ምንም አይነት ምንድክና ላያገኘው ይችላልና በዚህ በተከበረው ወር ከታላቁ አላህ ችሮታዎች ለማግኘት በኢባዳ የሚተጋ ማንኛውም ሙእሚን እሱ እጅግ በጣም ብሎ ሰው ነው። የሻባን ወር ከነቢያችን አለይሂ ሰላቱ ሰላም ዘንድ ልዩ በረከቶችና ከፍተኛ ደረጃዎች ካሏቸው ወራቶች አንዱ ስለነበረ ከሎች ወራቶች በተጨማሪ ኢባዳ ያበዙበትና ጾምም ያበዙበት እንደነበረ ይነገራል። እናታችን አይሻ እንደዚህ ብላ፣ አላህ ከርሳቸው ወደድና يا الله ملاكتنيا هوي صلى الله عليه وسلم بشعبان ور منم يا تلايو نغروچ وينم بياغاتموچو منكون كاتا صوموچن سيابزو ياللو اندوم بزي ور يمي يادرغواچو عباداوچ بركاتاوچ ناچو يان غزي تادا يخ ور ሰዎች የሚዘነጉት ኢባዳ ከማካበት እንዲሁም ደግሞ የሰው ልጅ ሥራ ወደ ታላቁ አላህ የሚነሳ ወይም የሚወጣበት በመሆኑ ነው በማለት አብራርተዋል። ኡሳማ ኢብኑ ዘይድ የተባሉ የነብያችን ባልደረባ አላህ ከርሳቸው ወደድና ነብያችን እንዲህ አልኳቸው፣ ያላህ መልእክተኛ ሆይ ከወራቶች ባንዱም በሻባን የሚጾሙትን ያለ ሲጾሙ አይቼ አላቅም። ያን ጊዜም ይህን ወር ከረጀብና ከረመዳን መካከል በመሆኑ ሰዎች የሚዘነጉት ወር ነው። እሱም የሰው ልጅ ሥራዎች ወደ ታላቁ ዓላማት ጌታ የሚወጣበት በመሆኑ እኔም ያ የእስራኤል ወደ ታላቁ አላህ የሚወጣበት ቀን በጾም እንደሆነበት ፈልጋለሁና ሲሉ አውርተውኛል ወይም ነግረውኛል ሲሉ አብራርተዋል። በዚህ በተከበረው ወር ከተከናወኑ ታላላቅ ክስተቶች አንዱ ታዳ ወደ ቤተላህ መቅደስ የነበረው የስግደት ቂብላ ወደ መስጂድ አልሐራም መዛወሩ ነው። ይህም የነብያችን አለይሂ ሰላቱ ወሰለም ፍላጎት ለማከናወንና እንዲሁም ምኞታቸውን ለማሳካት ነበር። ይህ ክስተት ነብያችን አለይሂ ሰላቱ ወሰለም ከፈጣሪ ከተቸሯቸው የከበሩ ወይንም ታላላቅ ነገሮች አንደኛው ነው ይላሉ የእምነቱ ሊቆች። ነብያችን አለይሂ ሰላቱ ወሰለም መዲና ተዛወሩ በኋላ ለ16 ወይንም ለ17 ወራት ወደ መይተል መቅደስ እየዞሩ ይሰግዱ ከነበሩ በኋላ ወደ አባታቸው ወየ ኢብራሂም ቂብላ አለይሂ ሰላም ለመዛወር ይፈልጉ ነበር። ይህንንም ተግባር ታዳ
تالاكو الله اندي فزمهو يلب صلوتي عدرقو نبا الله ينقو داي اندي فزم الله اچوم بمتماما بلينا اچو صلوتي عدر سبت نبا تالاكو الله تادا صلوتا اچو انتقبلو منوتا اچو نمار رقاقتو بس قدتا اچو وده تكبرو كابا اندي زورو اندي بمالت ملس الله اچو وين مازز اچو قد نرى تقلب وجهك في السماء فلنولينك قبلة ترضاها فولي وجهك شطر المسجد الحرام وحيثما كنتم فولوا وجوهكم شطره وإن الذين أوتوا الكتاب ليعلمون أنه الحق من ربهم وما الله بغافل عما يعملون ترجمهم يفتن ود سماء مقلب عبت برقت النال وده كفتم قبلة النازور هل ودم تودهم قبلة النازور هل سلسي فتن ودي تكبرو مسجد كعبة اكتاچا ازور يتم سفرا بتونو متسجدو بتو وقت فتاچون ودرسو اكتاچا ازورو نزيا مسافن يسطوت رسو يجتاچو سيون اونات مهنون ياوقالو اللهم كميسرو سرا زنجي ايدلم مالت يونال ين قداي تادا ويم يي قداي ولت نغروچن يا ملكتال بمجمريا نبياچن عليه الصلاه والسلام كفتنيا بوتانا يالچون تالاق درجه يميا ملكت سيون ولتنيا درجه اندوم كعبا يالون تالاق بوتانا يالون كفتنيا درجه يا ملكتال يم تكبار انغدانا يميا اسدنق نغر ايدلم مكنياتوم رسو منور يترقاقت ايوانو تعلاقو الله اندهلا لنا قل إن كنتم تحبون الله فاتبعوني يحبيبكم الله ويغفر لكم ذنوبكم والله غفور رحيم ترقمم بلاتشو الله نمتو الدون دوناتشو تكتلون الله يوداتشو لنا هاتياتاتشونم كننا انت يابسا لنا الله ماري ازاينو مالتي هنا اندزيم تعلق الله اندزي كلا من يطيع الرسول فقد أطاع الله ومن تولى فما أرسلناك عليهم حفيظا ترقمهم ملك تنياون يمتتاززو كوناتو برقت الله انتاززاتو كتزازم مششسو بن السلاي تباكي أدرقن الله كنهم أعنم تعلق الله بليلة أنكس ومن يطيع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيق إلى ترقم من لانت ملك تنوات الله إننا ملك تنوات من متازة سو نزياء كالنزياء الله كلن نرسوك ودد الله شو كنبيات كصادقان ك سمعاتاتنا كسكاريوچ غار يونال انزينم گداي اندزيو يتكبره نو مالت يونال يتوددادچو ادماچوچاچين اونم بليلا انقص فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدون في انفسهم حرجا مما قضيت ويسلموا تسليما الى ترقمهم بجتاه املالو بمكاكلاتشو بتكبرو تفرد اسكم ياسفردوه كزيام كفرد كونغر بنفسو تشاتشو وست جنكت اسكم ماغن يدرس وتعززنم اند تعززو ايك وطرم مالاتيونا يكي بلا مزاور كستت لما برسبو كوه نتادي سونا اتقالاي لسولجي سلطاني ከፍተኛ አስተዋጽኦ እንደነበረው ይታወቃል ይሁን በርካታ ትምህርቶችንና ልባዊ ምክሮችን ያቀፈ በመሆኑ ነው ከነዚህ የቂብላ መዛወር ካቀፋቸው ትምህርቶች መካከል ታዳ መከራ እንዲሁም ፈተና በፍጥረቱ ላይ ከወሰናቸው የታላቁ አላህ ድንጋጌዎች አንዱ መሆኑ የሚለው ጉዳይ ነው የቂብላ መዛወር መልክተኛውን የሚከተለውን ሰው ወደ ክደት ከመመለሰው ለመለየት እንዲሁም አላህ ከነርሱ ውደድና
ባልደረቦች ምን ያህል ጉዳዩን ይቀበሉታል የሚለውን ጉዳይ ለመለየት ታላቁ አላህ የፈረደው ወይም የወሰነው ኩስተት እንደሆነ ይነገራል። ሁኔታውን ለመግለጽ ታላቁ አላህ ባሮቹ ላይ ያወረደው ፈተናም እንደሆነ የእምነቱ ሊቆች ይጠቁማሉ። ቂብላ ከበይቱላህ الحرام ከዚያ በፊት በቤተል መቅደስ ይደረስ የነበረው እንደገና የተዛወረው ከላይ እንደተጠቀሰው ምዕመናኖች ከካህዶች ለመለየት ሲሆን ይህንንም ታላቁ አላህ ቅዱስ ቁርአን ባሰፈረው አንቀጽ እንደዚህ ይላል وما جعلنا القبلة التي كنت عليها الا لنعلم من يتبع الرسول ممن ينقلب على عقبيه وإن كانت لكبيرة إلا على الذين هدى الله وما كان الله ليضيع إيمانكم إن الله بالناس لرؤوف رحيم يزي چانك استرقوم ياتشنم برسوالا ينبر كباتنا كتاچا ملكتن يعون يمكتلون سو ودكرت كمين ملسو كلنا كوين ملنقلت انجيك إبلا عدرغن عرو سرناتم እርሷም በነዚያ አላህ በመረጣቸውና በመረጣቸው ሰዎች ላይ በስተቀር እጅግ በጣም ከባድ ናት። አላህም እምነታችሁን ወይም ስግደታችሁን የሚያጠፋ አይደለም። አላህ ለሰዎች በጣም ሩህሩህና አዛኝ ነው ማለት ይሆናል። በእምነታቸው የጸኑ እውነተኛ ሙእሚኖች ከነብዩ ሰለላሁ ዐለይሂ ወሰለም በሚመጣ ነገር ሁሉ ከቶ አይጠራጠሩም። ምክንያቱም ነብዩ አለይሂ ሰላቱ ወሰላም የሚወርድላቸው ሁሉ ጥርጥር የሌለበት እውነት መሆኑን በርግጥ ያውቃሉና በመሆኑም ያላህን ትእዛዝ በመቀበል እንዲሁም ሰማን ታዘዝን በማለት ያለምንም ማወላወል ነብያችን የሚያመጡትን ነገር ሁሉ ይቀበላሉ። በመሆኑም ይህንን የቂብላ መዛወር እንደዚሁ ተቀበሉት። ከፊሎቹ በስግደት ላይ ያሉ እንኳን በሩቁ ሁኔታ በነበሩበት ወቅት ይህ ትእዛዝ መውረዱን በሰሙበት ወቅት እንደዚያ በሩቁ እንዳሉ መዛወራቸው ተመልክቷል። የእውነተኛ ሙስሊም ሁኔታ እንደዚህ ነው። አላህ ትእዛዝ ወዳረደበት አቅጣጫ ይሄዳል። በየትኛውም ቦታ ቢሆን አቅጣጫው ወደ አላህ ነው። ታላቁ አላህም በቅዱስ ቁርአን ወሊላሂ ለመሽሪቁ ወልመግሪብ ፈአይነማ ተወሉ ثم وجه الله ان الله واسع عليم لا يزيچኛው አንቀስ ትርጉም ምስራቁም ምዕራቡም ያላህ ነው። ፊታችሁን ወደ የትኛውም ብታዞሩ ያላህ ፊት እዚያ ነው። አላህ ችሮታው ሰፊ እንዲሁም ማዋቂ ነውና ማለት ይሆናል። ኢብኑ ዑመር የተሰኙ ባልደረባ ከርሳቸውና ከአባታቸው አላህ ይቀበልና እንዲህ ሲሉ አውርተዋል። ቀለታታ እንዲቀን ወባ መስጊድ ሰዎች የፈጅርን ሰላት እየሰገዱ በነበረበት ወቅት አንድ ሰው ወደዚያ መጣ። ቃሉንም ከፍ ማድረግ ነብያችን አለይሂ ሰላቱ ወሰላም በዚህች ሌሊት አንድ ከአንቀጽ ወርዳላቸዋለች። በዚህም በቁርአኑ ታዳ ስግደታቸውን ወደ ቤቱላህ الحرام እንዲያዞሩ ታዘዋል። ያን ጊዜ ምንም ነገር እንኳን ያለ መጠየቅ ወይም ያለ ማብራራት ግዴታቸውን እስከሚጨርሱ ያለ መጠበቅ ፊታቸውን ወደ ቤቱላህ الحرام አዙረዋል። ከቂብላ መዛውር ከምንማራቸው ትምህርቶች ሌላው ትምህርት ደግሞ የማህበረሰቡ ልከኛነት ነው። ይህን ታላቅ ክስተት ታዳ ይህንን ልከኛነት በግልጽ አሳይቷል ሲሉ ይጠቁማሉ የእምነቱ ሊቆች። እንዲሁም ታላቁ አላህ በቅዱስ ቁርአን كذلك جعلناكم أمة وسطا لتكونوا شهداء على الناس يمثلوا أن أنقص بمتقوم يابرارال ترقمهم اندزيهم سووش لا يمسكاري وشيتونو زند مرتز بوچار الرقناتشو مالتي هنا يما برسو لكن يانت ولو النقر ياكات تتسيون أمنتن ياملكتال اندوم እምነትና ያለ ማሳካት ወይንም ያለ ማወላወል ልከኛነት ከማጋነንና ከችለተኝነት ወሰን ከመተላለፍና ልክ ከመውጣት በመራቅ የኢባዳን እንዱም የሥርዓተ ኢባዳን ከፍተኛና ማንነት ጉላ አድርጎ በማሳየት
ማከላይ ሆኖ መገኘት እጅግ አስፈላጊ ነው። ከዚህ ላይ የነብዩ መሐመድ አለይሂ ሰላቱ ወሰለም ህዝቦች በሌሎች ህዝቦች ላይ መስካሪዎች ይሆናሉ። ይህም ክብራቸውን ያሳያል ስንል ለዚህ ምስክርነታቸው በቂ ሊሆኑ ይገባል። አቡ ሰዒድ አልኹድሪ የተባሉ የነብያችን ባልደረባ የሚከተለውን ሐዲስ አውርተዋል። ያላህ መልአክተኛ እንዲህ አሉ፣ በቂያማ ዕለት ነብዩ ኑህ አላህ ፊት ይቀርቡና የወረደልህን ነገር አድርሳል ተብለው ይጠይቃሉ። ያን ጊዜም አሁን ጌታዬ ሆይ ይላሉ። ህዝቦቻቸውም ደግሞ በበኩላቸው እንደገና ነብዩ ኑህ የተላኩትን ነገር ለእናንተ አድርሰዋል ተብለው ይጠየቃሉ። ያን ጊዜም አረ ምንም አስጠንቃቂ ወደኛ የመጣ ነገር የለም ይላሉ። በዚያን ጊዜ ማን ምስክር አለ በማለት ወደ ነብዩ ኑህ ተአላቁ አላህ ጥያቄ ሰነዝራል። ያን ጊዜም መሐመድ አለይሂ ሰላቱ ወሰላምና ህዝቦቹ ይመሰክሩልኛል ይላሉ። እናንተም ትጠሩና ትመሰክራላችሁ አሉ። ከዚያም የምትከተለዋን አንቀጽ አነበቡ። وكذلك جعلناكم امه وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا ترجمهم اندزيوم اندارناچو بسوچ لاي مسكاريوچ لتونونا ملكتنياون بنان تلاي مسكاري يوهن زند مرت حزب ادرغناچو معنات يونا يا الله ملكتنيا قلتات عندي كان ለኢብኑ መስዑድ እንደዚህ አሏቸው፣ እስኪ ቁርአን ቀራልኝ አሏቸው። ያን ጊዜ ያላህ መልአክተኛ ሆይ ወደ አንተ የወረደ ሆኖ ሲያለ ባንተ ላይ ቁርአንን እቀራለታለሁን ሲሉ ጠየቁ። ሳቸውም እኔ ከሌላው ስሰማው ደስ ይለኛል በማለት መለሱ። ይህንን አንቀጽ እንደውም በመጠቆም ኒሳም ራፍ መቅራት ጀመርኩኝ። እንዱም فكيف اذا جئنا من كل امه بشهيد وجئنا بك على هؤلاء شهيدا كم تلو انكس تر ويمس درس كزي لا يبقى حالم ازي چانكس ترغم كذبوچم مولو مسكاري امطان غزي انانتم بنزي علي مسكاري يادرغن نبيونم بنانته لاي مسكاري بادرغنو غزي مالت يونا اونم ወቅቱ ሁሉ ታላቁ አላህ አዘወጀል ወደ አከበረን ወደ ልከኛነት መመለስ ይኖርብናል። ልከኛነት ስንልም እንደዚሁ በተለያዩ አቅጣጫዎች ከላይ እንደተቀሰነው አሁን ወይም ማካተት ይገባዋል። መኖሩ ተረጋገጠ የሆነው ታላቁ አላህ ወላ ተጃሊ የደከ መግሉለተን ኢላ ዑኑቂክ ولا تبسطها كل البسط فتقعد ملوما محسورا مثل انقص اصفر يزيچ انقص ترغم اجاچونم ودا انقتچاچو يتاسرچا اتادرغو مزرغاتنم ሁሉ አትዘርጓت يتቆጫچو ተሆናላችሁنا ማለት ይሆናል። እንዱም በሌላ انقص والذين اذا انفقوا لم يسرفوا ولم يقتروا كان بين ذلك قواما በተላና አንቀጽ እናገኛለን። ትርጉሙም እነዚያም በለገሱ ጊዜ የማያባክኑት የማይቆጥቡትም ናቸው። እዚህ መካከል ልግሳናቸው ትክክለኛ የሆነ ነው ማለት ይሆናል። ኢማሙ አልአውዛዒ የተባሉ አንድ ሊቅ እንደዚህ ማለታቸው ተዘግቧል። ታላቁ አላህ በእስልምና እምነት መሰረት አንድን ነገር አያዛችሁም። ሰይጣን የትኛው ትክክለኛ እንደሆነ ሳያረጋግጥ ወይንም ሳያስብ ሊበር ማለፍን ወይም ከልክ መውጣትን እንድትይዙ የሚጎተጉታችሁ ቢሆን እንጂ። በመሆኑም ከነገርናችሁ ወይም ከላይ ከተቀሰናቸው አንቀጾች ሁሉ በመነሳት ችሎታ ጋር እንጂ በሰን ከመተላለፍ እንዲሁም ልክ ከመውጣት በመራቅ ትክክለኛዎች ልንሆን ይገባል። ይንን ቃሌን እናገራለሁ፣ እናንተም ሰምታችሁታል። ለእናንተም ሆነ ለኔ ከታላቁ አላህ ምሕረትን ጠይቃለሁ። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይሁን። የአላህ እዝነት ሰላም የነብያቱና የመክተኞች መደምደሚያ በሆኑት
በነቢያችን መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸው በባልደረቦቻቸውም ላይ ይውረድ። ሙስሊም ወንድሞች ሆይ ከቂብላ መዛወር ከምንቀስማቸው ትምህርቶች እና ጥልቅ ምክሮች መካከል ደግሞ በተከበረው መካ ካለው መስጂድ አልሐራም እና በቤተ መቅደስ ከሚገኘው ኪያ አክሳ መስጊድ መካከል ያለው ትስስር ነው። ይህ ትስስር በዚህ በቂብላ መውረድ እንደተሳሰረ ሁሉ ሚዕራጅና ኢስራ እየተባለ የሚታወቀው የሌሊት ጉዞና ወደ ሰማይ ርጋት እንዲሁም ሁለቱን መስጊዶች አስተሳስረዋቸዋል። በመሆኑም ሁለቱን መስጊዶች አንደኛውንም እንኳን ቸል ያለ ማለት የመጠበቅ ግዴታ የማንኛውም ሙስሊም እንደሆነ የእምነቱ ሊቆች ይጠቁማሉ። በመሆኑም ማንኛውም ሰው በመካከል ያለውን ዘመን ወይንም መስጊዶቹ በየትኛው ዘመን እንደተሰሩ በማወቅና ልዩ ቦታቸውን በማረጋገጥ ክብራቸውን ሊጠብቅ ይገባል። ከዕለታት አንድ ቀን ነቢያችን አለይሂ ሰላቱ ወሰላም እንዲህ አሉ በማለት አቡ ዘር የተባሉት ባልደረባዎች ጠቁመዋል። በምድር ላይ ታላቁ አላህ እንድናገለግል ከሰሩ መስጊዶች የትኛው ነው የመጀመሪያው አልኩኝ። ያን ጊዜም የተከበረው መስጊድ ወይንም ካዕባ አሉኝ። በሁለተኛ ደረጃ ስስል የአቅሳ መስጊድ አሉና ከመካከላቸው ያለው ጊዜ ምን ያህል ነው ብዬ ስጠይቅ 40 ዓመታት ይሆናል አሉኝ። የቂብላ መዛወር ሁለቱን መስጊዶች ከላይ እንደተከሰነው በተሳካ መልኩ ያስተሳሰራቸው ሲሆን በቅዱስ ቁርአን ሱብሃነልላዚ አስራ ቢዓብዲ ለይላ ሚነል መስጂዲል ሐራሚ ኢላል መስጂዲል አቅሳ አልላዚ ባረክና ሐውላ ሊኑሪያሁ ሚን አያቲና ኢነሁ ወሰሚዑል በሲር የምትለው አንቀጽም ካዕባ እንዲሁም የአቅሳ መስጊድ ያላቸውን ትስስር በእርግጥ ያሳያሉ ሲሉ የእምነቱ ሊቆች ይጠቁማሉ። ትርጉሙም የባሪያን ከተከበረው መስጊድ ወደዚያ ዙሪያ ወደ ተባረከው ወደ አቅሳ መስጊድ በሌሊት ያደረግነውን ጉዞ ጥራት ይገባውና እንዲሁም ከዚያ ተነስቶ ወደ ላይ ያደረገውን ጉዞ ስታውስ ይህም ከኛ አንቀጽ ነው። ታላቁ አላህ ሰሚና እንዲሁም ተመልካች ነው ማለት ይሆናል። ማህበረሰቡ የቅዱስ ቦታዎችን መጠበቅ የሚችለው ደግሞ በመጀመሪያ አላህ ሱብሃነ ወተዓላን በመፍራት ከሱም በኋላ ደግሞ አንድነቱን በማስከበር ይሆናል። አንድ ሰው የሚበላውን ምግቡን የሚጠጣውን እንዲሁም ደግሞ የሚፈወስበትን መድኃኒቱን በእጁ ካላደረገ ምንም አይነት ነጻነትና ክብር ሊኖረው አይችልም። በመሆኑም ቸል ያለ ማለት ስራውን በማከናወን ይህን የነጻነቱንና የነጻነቱ ሲያነው ባለቤት ይሆን ዘንድ ሰው መትጋት ይኖርበታል። ነገር ግን ከዚህ ላይ ሁሉ በፊት ልዩ ትኩረት ልንሰጠው የሚገባው ነገር አንድ ነገር አለ። እሱም መዞር ስንል ከቦታ ወደ ቦታ መዛወር ብቻ አይደለም፣ ጉዳዩ የጠለቀ ነው። የተከሰነው መዞር ጠንካራውን መሰረተ እምነት የማይበገረውን ፍላጎት በአላህ ሱብሃነሁ ወተዓላ መመካትን በማሳካት ሰዎች ራሳቸውን እንዲሁም ደግሞ ክብራቸውን ለማስጠበቅ ጥራት እንዳደርጉ እንዲሁም ከአክራሪነትና ከአጽናፈኝነት ወይም ከጸንፈኝነት በመመለስ ልከኛነታቸውን ሲያረጋግጡ ብቻ ነው። ከራና ከማጋነን እንዲሁም ወደ መቻቻል እና አገራገርነት በመመለስም ይህን ነገር ማረጋገጥ ይኖርባቸዋል። ታላቁ አላህ ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም የምትል አንቀጽ አውርዷል። የዚች አርጎ አንቀጽ ትርጉም አላህም በህዝቦች ዘንድ ያለውን ጸጋ በነፍሶቻቸውን ያለውን ነገር እስከሚለውጡ ድረስ አይለውጥም ማለት ይሆናል። ታላቅና የበላይ የሆነው አላህ በዚህ በተከበረው ወር ስራዎችን ከሚያከባብሮቹ ባሮቹ መካከል እንዲህ በማለት ያረጋግጣል። ይህንንም ትክክለኛነትንና
وسنا على متال على فنشل بمالت لكن يندنون بماس جنزبنا. السلام عليكم ورحمة الله وبركاته.